بقدم مطريو يا افريكا اندن درجت يا زاريو يا افريكا هبرت كتمسرته 60 عامات اندفنه درجتو ب 32 هاجرات فراميت باديس ابابا يتمسرته بغورغوروسايانو زمن قمر ب 1963 نبر بوقتو باوروبايان قني غزات سري نبر افريكاويانن نتا ماوطات يرس برس غجتنا طورنتن ماسقومنا افريكاويانن اند مادرك درجتو يتمسرته باچو قدامي علاماوچ نبرو باوروبايانو ب 1960ዎቹنا 70ዎቹም ينن علاماون لماساكات طروال انديهم ب አላቱ መካከለ የነበሩ የድንበር ግጭቶችንም ለመፍታት ሞክሯል በ1981 ደግሞ የአፍሪካ ኢኮኖሚ ኮሚሽንን ለማቋቋም የወቅቱ መሪዎች መሰረት ለው ነበር የጋራ መገበያ ገንዘብን ማከላዊ ባንክንና ነፃ የንግድ ቀጠናን ኦን ማድረግ ኮሚሽኑን ለመመስረት የተቀመጡ ዋና ዋና አላማዎች እንደነበሩ በታሪክ ተመዝግቦ ይገኛል በ1991 በፈረንጆቹ አቆጣጠር በናይጄሪያ አቡጃ የተፈረመው የአቡጃ ስምምነት ኮሚሽኑን ኡል ለማድረግ ያስቻለ ሲሆን ከሁለት አመታት በኋላ ደግሞ የስምምነት ወደ ተግባር ተለውጧል በ1999 የአፍሪካን ድነት ድርጅት ሲያሚዮን ወደ አፍሪካ ህብረት ለመቀየር መነሻ የሆነው በሊቢያ ሰርጥ በተደረገው ስብሰባ የሰርጥ አዋጅ ይፋ ሆኗል ይህ አዋጅ ደግሞ የአቡጃ ስምምነትን ለመተግበር እንዲሁ ደግሞ የድርጅቱን ሲያሚም ለመቀየር ያለመ ነበር በአውሮፓውያን 2002 ደቡብ አፍሪካ ደርባን ላይ የአፍሪካ አንድነት ድርጅት ራሱን የአፍሪካ ህብረት ሲል መሰየሙን አስታውቋል። ከሲያሜ ለውጥ ባሻገር ደግሞ ያደረጃጀት የትኩረት አቅጣጫዎችና ሌሎችንም ለውጦች አድርጓል። ላብነትም ደግሞ የአፍሪካውያን የረጅም ዘመን ፈተና ሆኖ የዘለቀውና የሰላምና የጸጥታ ችግር የሆነውን ጉዳይ ለመፍታት ያግዛል የተባለለት የአፍሪካ የሰላምና ጸጥታ ካውንስል ምስረታ የተጠነሰሰውም በዚሁ በፈረንጆቹ በ2002 ነበር። ይህ የአፍሪካ የሰላምና ጸጥታ ካውንስል ደግሞ ሰላምና ጸጥታን ማረጋጋት ሰባዊ ድጋፍ እንዲሁ ደግሞ የአደጋ መከላከል ስራዎች ላይ ያተኮረ ነበር ይህ በ2003 በፈረንጆቹ አቆጣጠር ነው ወደ ስራ የገባው ከዚያ በኋላ በ2013 በፈረንጆቹ አቆጣጠር ደግሞ የህብረቱ 50ኛ አመት ይከበር ነበር አፍሪካን ሰላማዊ የበለጸገች ከፍ ያለ ተሰሚነት ያላት በራስዋ የምትተዳደር ሀገር ለማድረግ አላማ ይዞ የተጠነሰሰው አጀንዳ 2063 ነው ዛሬ ላይ 10ኛ አመቱ ላይ የሚገኘው አጀንዳ 2063 ሁላችንም ለማየት የምንመኛ አፍሪካን ለመፍጠር እየተሰራበት ይገኛል በ2018 በ44 ፈራሚ ሀገሮች የጸደቀው 30 ሚሊዮን አፍሪካውያንን ከድህነት ነፃ ያደርጋል የሚል ተስፋ የተጣለበት ነፃ የንግድ ቀጠና ስምምነት ደግሞ ህብረቱ በ60 አመታት ጉዞ ከጀመራቸው ታላላቅ ውጤቶች መካከል ነው ከተመሰረተ 60 አመታትን ያስቆጠረው ህብረቱ የጠነከረች አንድና ህብረት ያላት ትልቅ አህጉር ተሰሚነቷ ከፍ ያለ ለመፍጠር ደግሞ ወደፊትም ከፊቱ ትልቅ ፈተና ትልቅ ስራ ተደቅኗል ብለልናነሳን ይችላል